ሰላም ጤና ይስጥልን ወደ ቻናሌ ቤተሰቦች እንዴት አላችሁ በእያላችሁበት ሰላምን ተመኘው እንደውል ጊዜም ዘቢብ ነኝ ዛሬ ደግሞ በሌላ በጣም ቀለል ባለ ቤታችን ውስጥ በመናገኘው ምንሰራው የሳንድዊች የእንቁላል ሳንድዊች አሰራር ይዤላችሁ መጥቻለሁ ተወዱታላችሁ አዲሶችም እንኳንም በሰላም መጣችሁ ነባሮችም እንደዚሁ አዲሶች ቪዲዮውን አይታችሁ ላይክም ኮሜንትም ሼርም እንዲሁም ሰብስክራይብ በማድረግ ሁሌም የሚሰራው ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ ነባሮችም እንደዛው በኮሜንት እና በላይክ አበርታቱኝ ወደ ቪዲዮ I want nobody but you I want nobody but you እሺ ተመልካቾቼ እዚህ ጋር ሁለት እንቁላል አዘጋጅቻለሁ ግን 3 አረጋለሁ ለሁለት ሳንድዊች ለሁለት ሰው የሚሆን ማለት ነው የእንቁላል አጠባበስ የተለየ አይደለም ቀላል ነው ግን እኔ ሳያርብን ወይ ደግሞ ቂጡ ብራውን ሳይሆን እንዴት አድርገን መጥበስ እንደምንችል ቴክኒክ አሳያችኋለሁ ማለት ነው እኔ ቤት ውስጥ ለልጆች የምጠቀመው ነው ሁሌም ለራሳችንም እንደዛው የምንጠቀመው ነውና ሳያርብን ቆንጆ ፍላፊ የሆነ የእንቁላል አጠባበስ እንሰራለን ማለት ነው በመጀመሪያ ደረጃ በደንብ አርጌ እንቁላሉን እመታዋለሁ እንዳልኳችሁ 3 እንቁላል አርጌያለሁኝ በደንብ አርጌ ከመታውት በኋላ ድስቴ ላይ ትንሽዬ ዘይት አደርጋለሁኝ 1 ማንኪያ የሚሆን ዘይት ማለት ነው ከዛ አላግለውም ድስቴን እሳቴን እንዳያችሁት በጣም ቀንሼ ነው ሎ ፍሌም ላይ ያረኩት ማለት ነው ከዛ እንቁላሌን አደርጋለሁ ማለት ነው ያው ሁላችንም እናቋለን በያስባለሁኝ ምናልባት ምንድነው እሳታችን ምንድነው ስሙ መጥበሻችን ወይ ድስታችን ሳይግል መጨመሩ አድቫንቴጁ ምንድነው እንቁላላችን እንዳይቃጠልብን ወይ ደግሞ ኦቨር ኩክ እንዳይሆን ይጠቅመናልና ያው እንዳያችሁት እንግዲህ እዚህ ይሄንን ስቴፕ ቀስ ብዬ ነው ማሳያችሁ ከዛ ይሄንን ከጠበቅኩት በኋላ እንደዚህ የበሰለውን ፓርት ወደ ጎን አደርጓል ወደ ማከል ሰበስበዋለሁ ማለት ነው ልክ ቪዲዮ ላይ እንዳያችሁት ምክንያቱም እሳቴ በጣም ሎ ስለሆነ አይቃጠልም ቀስ ብሎ ነው የሚበስለው ማለት ነው ከዛ ሁሉንም እንደዚህ ያረኩኝ ለአንድ 30 ሰከንድ የሚሆን እንደዚህ እከድነዋለሁ ከዛ ከ30 ሰከንድ በኋላ ኦልሞስት ትንሽ ነው የቀረው ሊበስልልን ማለት ነው በዚህ መልክ ይሄ ሳንድዊች በነገራችን ላይ ለምሳም ፓክ ላንች እንደ ፓክ ላንች ይዘን መሄድ እንችላለን ለልጆችም ማሰር እንችላለን ወይ ደግሞ ወንደላጤዎችም ይጠቅማቸዋል በያሰባለሁ ከዛ በዚህ መልክ በደንብ እርግጠኛ ሲሆን ሁሉም እንቁላል ልክ እንደዚህ እንደ ቂጣ መልክ ሲሰራልኝ ማለት ነው እገለብጠዋለሁ ማለት ነው በሌላኛው ሳይድ ያው እንደምታዩት በጣም የሚያምር ፍላፊ የሆነ እንቁላል ሆኖልናል ማለት ነው ከዛ በዛኛውም ብዙ አላበስለውም የተወሰነ ሰከንድ አበስለዋለሁ ያው በዚህኛው ገልብጫዋለሁ ከዛ እሳቴን አጠፋለሁ ማለት ነው አሁን እዚህ ጋር ቲማቲም ያው እኔ ቲማቲምና የስላጣ ቅጠል ነው ያዘጋጀሁት እናንተ ደግሞ የምትፈልጉትን ታረጋላችሁ ማለት ነው ቲማቲሜ ላይ ኬክ አርጌያለሁኝ ኬክ ኦርጋኖ ማለት ነው ጠፍቶብኝ ነበር እና ትንሽዬ ሎሚ ትንሽዬ ጨው አረጋለሁ ኦርጋኖ ሎሚ እንትን ላይ ቲማቲም ላይ በጣም ነው የሚጣፍጠው ካለመዳችሁት ካልሞከራችሁት ሞክሩት ከዛ በዚህ መልክ አቀላቅላለሁ ይሄኛውን እናንተ እንዳልኳችሁ የምትፈልጉትን አይነት እንትን መጠቀም ትችላላችሁ ማለት ነው ቬጂቴብል መጠቀም ትችላላችሁ ካለ ቬጂቴብልም መስራት ይቻላል ቸገር የለም እንቁላሉን ብቻ ከዛ የውኔ ዳቦ አለኝ ማለት ነው በቢላ ማእኩል ለኩል ቆርጠዋለሁ ከዛ ሪል ማዮኔዝ አለኝ ማለት ነው በካቻፕም ይሆናል ልጆቼ ባይዘው በካቻፕ ነው የሚወዱት በእንትን አይወዱም እና በዚህ መልክ በደንብ አርጌ ውስጡን
እቀባዋለሁ ሳይበዛ ማለት ነው ሲበዛም ይወጣል ይንጠባጠብብናል ከዛ ቲማቲሜን ደግሞ በዚህ መልክ ፍሬውን ያወጣውኝ አደርጋለሁኝ ፍሬውም ቢኖረው ችግር የለውም ከዛ ቆስጣ ሰላጣይንም በዚህ መልክ አደርጋለሁኝ ይሄው እንደምታዩት ከዛ እዚህ ጋር መጀመሪያ ሰራነውን እንቁላል ይሄው እንዴት እንደሚያምሩት ከዛ ይሄንን እቆርጠዋለሁኝ እንደዚህ በቁመት ማለት ነው ያው እንግዲህ ለወንድ ላጤ የሚሆን ነገር የለሽም ወይ ዘይብ ስለተባልኩ ነው ያው ለወንድ ላጤ ለምሳ ሰዓት ለራት ለቁርስ ኤኒ ታይም የሚደርስ ነው እንግዲህ ከዛ በዚህ መልክ የቆራረጥኩትን እንቁላል ጨምራለሁ ማለት ነው ይሄ በዚህ መልክ እንግዲህ በደንብ አድርጌ ተጠቅጠቅ አድርጌዋለሁ ይሄ ሁለት ሰው ዘንጦ ያጠግባል ማለት ነው ከዛ ቲማቲም እጨምራለሁ በዚህ መልክ እንዴት እንደሚያምር ለነግራችሁ አልችልም እንደዛውም በጣም ይጣፍጣል ሆፕ ትወዱታላችሁ በተስፋ አደርጋለሁ ትንሽ እንኳን ያግዛችኋል የእንቁላል አሰራሩ አጠባበሱ ማለት ነው እንግዲህ የዛሬ ቪዲዮ ይሄንን ይመስል ነበር ከወደዳችሁት ላይክ ኮሜንት ሼር ሰብስክራይብ ማድረጋችሁን አትርሱ አዲሶችም እንዲሁ ሰብስክራይብ በማድረግ የቻናሌ ቤተሰብ እንድትሆኑ በአክብሮት ተጠይቃለሁ ኦል የሚለውንም በማብራት ሁሌም የምሰራቸው አዳዲስ ቪዲዮዎች በቀላሉ ይደርሳችኋል ማለት ነው እንግዲህ የዛሬ ቪዲዮ እንዳልኳችሁ ይሄንን ይመስላል እስከዚህ ሰዓት ድረስ አብራችሁን ስለተከታተላችሁኝ ምስጋናዬ ከልቤ ላቀ ነው መልካም ቀን መልካም ሳምንት ባይ ባይ